ጥምቀት በድምቀት ከሚከበርባቸው የኢትዮጵያ አካባቢዎች አንዱ ባቱ ከተማ ነው። ባቱ ከተማ አስተዳደር የዘንድሮውን የጥምቀት በዓል ሃይማኖታዊና ባህላዊ ትውፊቱን ጠብቆ ለማክበር መዘጋጀቱ እየተገለጸ ይገኛል። በተለይ ደግሞ በዝዋይ ሐይቅ በጀልባ ጉዞ የሚታጀበውና በልዩነት የሚከበረው የጥምቀት በዓል የቱሪስት ቀልብን የሚስብ ትዕይንት እንደሆነ ነው ከመረጃው እየተመለከተ የሚገኘው። በዓሉን ለማክበር በተለይ የተደረገው ዝግጅት ምን እንደሚመስል በስፍራው የምትገኘው ሪፖርተራችን መቅደላዊት ደረጃ አሁን በቀጥታ መስመራችን ላይ ትገኛለች። እንደምናመሸሽ መቅደላዊት፣ እንግዲህ ባቱ በድምቀት ከሚከበርባቸው ከተሞች አንዱ ነውና በተለይ ይሄ የጀልባ ጉዞ መታጀብ ለየት ያለ ትዕይንት እንዳለው ነው የሚነገረው። በተለይ የቅድመ ዝግጅቱ በዓሉ ምን ይመስላል? እዛ ያለውስ ድባብ ምን እንደሚመስል እስኪ ብትነግረኝ። አመሰግናለሁ መሰለ። እንግዲህ ቀደም ሲል አንተም እንዳልከው አሁን የምገኘው በባቱ ከተማ ሀራ ደንበል አካባቢ ነው። ሀይቁ በጣም ደስ የሚል ድባብ አለው። የሚያውቁት ተመልካቾች በደንብ ስሜቱን ይጋሩታል ብዬ አስባለሁ። እጅግ ቀዝቃዛ ነው አሁን ያለውበት ስሜት፣ በጣም ይበርዳል አካባቢው። እኛ እንግዲህ ዛሬ እዚህ በባቱ ከተማ ተገኝተን ስራችንን ከጀመርንበት ጊዜ ጀምሮ የተለያዩ ዝግጅቶችን አይተናል። ወጣቶች የታቦት ማደሪያ የቦታውን እያጸዱ ሌሎችም እንቅስቃሴዎችን ወይ ደግሞ ዝግጅቶችን እያደረጉ ነው የሚገኙት። እንግዲህ ቀደም ሲል አንተም እንዳልከው መሰለ በኢትዮጵያ በተለያዩ ከተሞች የጥምቀት በዓል ይከበራል። ነገር ግን በዚህ በባቱ ከተማ ደግሞ በተለየ መልኩ በሀይቅ ላይ የሚደረገው የታቦታት ጉዞ እጅግ ለቱሪስት ቀልብን የሳበ ለበዓሉም ለአክባሪውም ደግሞ ትልቅ ስሜትን የሚፈጥር ነው። በየአመቱ ደግሞ የተለያዩ ትዕይንቶች ይኖራሉ። የጥምቀት በዓል እንግዲህ የቱሪዝም ስበቱ እየጨመረ የሌሎች ሀገራት ጎብኚዎችም እየመጡ በዓሉን እየታደሙ ናቸው የሚገኙት። ነገር ግን ደግሞ የባቱ ከተማ በየአመቱ የተለያዩ ዝግጅቶችን ያደርጋል። ዘንድሮስ ምን ያህል ተዘጋጅተዋል? በዓሉ እንዴት ይከበራል? የሚለውን ደግሞ ከባቱ ከተማ ከንቲባ ገዛኸኝ ደጃኔ ጋር አጠር ያለ ቆይታ አደርጋለሁ። አመሰግናለሁ አቶ ገዛኸኝ። የባቱ ከተማ የዘንድሮውን የጥምቀት በዓል ለማክበር ምን ያህል ተዘጋጅቷል ከሚለውን ጀምር። የባቱ ከተማ እንደሚታወቀው ለየት የሚያደርገው የጥምቀት አከባበርን በተመለከተ ምናልባት ሐይቅ ላይ ተጀምሮ ሐይቅ ላይ የሚጠናቀቅ ትዕይንቶች የሚደረጉት ሐይቅ ላይ መሆኑ ለቱሪስቶችም ሆነ ለእምነቱ ተከታዮች የተለየ ድባብ የሚያደርግበት ሁኔታ ነው ያለው። ለዚህም ሲባል በዘንድሮ ዓመት ከ100 እስከ 150 ሺህ ሰው እንግዶች ወደ እኛ ከተማ ይመጣሉ ብለን እየጠበቅን ነው። ለዛም ከተማ መስተዳደሩ ከሃይማኖት አባቶች ጋር በመሆን ሙሉ ዝግጅት ያደረግንበት ሁኔታ ነው ያለው። ከጸጥታ ጋር ተያይዞ የከተማው ነዋሪ፣ ወጣቶች፣ እናቶች፣ ሁሉም ከጸጥታ ኃይሉ ጋር በመተባበር ዝግጅት ያደረግንና ምንም አይነት የጸጥታ ችግር የሌለ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። ከተማችን ውስጥ ማንኛውም እንግዶቻችንም ጭምር 24 ሰዓት መንቀሳቀስ የሚችሉበትና ምንም አይነት የጸጥታ ችግር የሌለ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። ከሆቴሎች ጋር ተያይዞ አልጋ ክፍሎች ጋር ተያይዞ ሙሉ ዝግጅት ያደረግንና በአሁኑ ሰዓት እንግዶቻችንን እየተጠባበቅን ነው ያለ ነው። እንግዲህ ከበዓል አከባበሩም ውጪ ባቱ ከተማ በተፈጥሮ የታደለች ከተማ ናት። 5ቱ ደሴቶች ሀራ ደንበል ሐይቅ ላይ የሚገኙት መታደም ይችላል። በዛውም ልክ ደግሞ የተለያዩ በተፈጥሮ ማድነቅ የሚቻልበት ሁኔታ ነው ያለው። አጠቃላይ ከተማ መስተዳደሩም ሆነ የእምነት አባቶች፣ የከተማው ነዋሪ እንግዶቻችንን ለመቀበል ሙሉ ዝግጅት ጨርሰን እየጠበቅን ያለ ነው። ስለዚህ ሁሉም የሀገራችን ክፍል እንዲሁም ከውጭም ከተማችን ውስጥ ጥምቀትን ለማክበር የሚመጡ እንግዶች ከመጡ ደስታን ሸምተው የሚመለሱበት ሁኔታ ነው ያለው። አመሰግናለሁ። መልካም ምሽት። እኔም በጣም አመሰግናለሁ። እሺ፣ ተመልካቾቻችን እንግዲህ በነገው ዕለት ደግሞ የከተራ በዓል ነው። ከዛ በኋላ ደግሞ በዕለቱ የጥምቀት በዓል ድባቡ ምን ይመስላል እየተከታተልን በተለያዩ የቋንቋዎች ወደ እናንተ የምናደርስ ነው የሚሆነው። ለአሁን ያለኝ መረጃ ይህን ይመስላል። አመሰግናለሁ። አመሰግናለሁ መቅደላዊት።